ዳኛ ረዳኸው ጥበብ የሌለውን ሰው ምንኛ መከርከው እግዚአብሔር እንዳንተ አስተማሪ ማን ነው መድኃኒቴ እንዳንተ የሚያጸና ማን ሰው ምንኛ ረዳኸው ጥበብ የሌለውን ሰው ምንኛ መከርከው እግዚአብሔር እንዳንተ አስተማሪ ማን ነው መድኃኒቴ እንዳንተ የሚያጸና ማን ነው ክፋት ጨክኖ ተዋጊው እግዚአብሔር አንተ ስታግዘው ጉልበታም ይሆናል ዳዊት ብላቴናው ጉልበታም ይሆናል ዳዊት ብላቴናው ኃይሌ ለሆነ ሰው ምንኛ ረዳው ጥበብ ሰው ምንኛ መከርከው እግዚአብሔር እንዳንተ አስተማሪ ማን ነው መድኃኒቴ እንዳንተ የሚያጸና ማን ነው ወንድሞች ቢሸጡት ዮሴፍን በክፋት አብረኸው ወጥተሃል እግዚአብሔር ከፊት እንባውን አብሰ ደስታን አለበስከው በባዕድ አገር ላይ ንጉሥ አርገሾምከው በባዕድ አገር ላይ ንጉሥ አርገሾምከው ሰው ምንኛ ረዳው ጥበብ የሌለውን ሰው ምንኛ መከርከው እግዚአብሔር እንዳንተ አስተማሪ ማን ነው መድኃኒቴ እንዳንተ የሚያጸና ማን ነው ከዋክብት ታሪክን መለወጥ አንተ ትችላለህ ከደረቅ አለት ላይ ውሃን ታፈልቃለህ ከደረቅ አለት ላይ ውሃን ታፈልቃለህ ኃይሌ ለሆነ ሰው ምንኛ ረዳው ጥበብ የሌለውን ሰው ምንኛ መከርከው እግዚአብሔር እንዳንተ አስተማሪ ማን ነው መድኃኒቴ እንዳንተ የሚያጸና ማን ነው ከሙሴ ጋር ነው ሁሉ የያዘውን ሙሴ ስለያዘ በበትሩ ቢመታው ባህሩም ታዘዘ በበትሩ ቢመታው
ባህሩም ታዘዘ ሃሌሉያውን ሰው ምንኛ ረዳው ጥበብ የሌለውን ሰው ምንኛ መከርከው እግዚአብሔር እንዳንተ አስተማሪ ማነው መድኃኒቴ እንዳንተ የሚያጸና ማነው ሰልፉ ከርሱ ቢሆን ድሉ ግን ካንተ ነው እግዚአብሔር ተዋጊ ስሙም እግዚአብሔር ነው እግዚአብሔር ተዋጊ ክንድህም ብርቱ ነው ኃይሌለውን ሰው ምንኛ ረዳው ጥበብ የሌለውን ሰው ምንኛ አንተ አስተማሪ ማነው መድኃኒቴ እንዳንተ የሚያጸና ማነው ሃሌሉያውን ሰው ምንኛ ረዳው ጥበብ የሌለውን ሰው ምንኛ መከርከው እግዚአብሔር እንዳንተ አስተማሪ ማነው መድኃኒቴ እንዳንተ የሚያጸና ማነው